bass. Bass, bass, turn up the bass. That was hot. And now, I'm proud to present our very special guest. Who's in here? Jeremy Cool Havish. Can you take care of it? Yes, he can. It's your time. ወክልሽ በጀግኖች አጥንተታ ተረደምር አንቺ ርግሳባ አናት የናአት ፈሲት ወድሮስ ዮሐንስ ምንሊክ ታይቱ አንቺ ሁሉም እናት የጀግነት ምልክት ምስሎችሽ መስክሩ ማስረጃ አስንት ዮላሊ ብላ አድዋ ፋሲለደ ታናተ ከዚያ አባይ ሲመን ማርፈረ የታሪክ ማደርሽ ናገሩ ይመስክሩ ጀግናትና ሞልልሽ በያገሩ አረደኑ አትንኩይ ዋት አትንኩይ ለሶስት ሻመታት የቆየው ታረክሽ ሰፊ ደረምርሽ ምንም ማንም ሳይደፍርሽ ለዘላለም ይከተላል ተከብሮ በልጆች አንዲራይ የየ አረንጓዴ ቢጫ ቀይ በባህሌ በታሪክ አንደኛ የታወ ከማመጣቸው አምላክ ሁሉ ብሎ የሰራቸው